የምሁርነት ዋነኛ መገለጫው በምክንያታዊነት ማመንና ችግር ፈቺ ሆኖ መገኘት ነው ይላሉ በተለያየ የትምህርት ዘርፍ የተሰማሩ ባለሙያዎች። ባለሙያና ምሁርነት የተለያዩ በመሆናቸው ሰው የሚቀበለውን ስያሜ መለየት መቻል እንዳለበትም ተነስቷል። ጽዮን አበበ ተጨማሪ አላት። በከፍተኛ ትምህርት ተቋማት ውስጥ ተመርቆ ሲወጣ ወይም በአንድ ሙያ ላይ የተለያዩ የትምህርት ደረጃዎች ሲታለፍ ምሁር የሚል መጠሪያ በተለያዩ መድረኮች ሲነሳ ይስተዋላል። ባለሙያና ምሁር ትርጉማቸው ለየቅል ቢሆንም የምሁርነት ስያሜ ለማይገባቸው ሁሉ ተሰጥቷል ይላሉ በተለያየ የትምህርት ዘርፍ የተሰማሩ ባለሙያዎች። በዚህም ምሁር ከፍተኛ የሆነ የማሰብና የመመራመር ችሎታ ያለው፣ ለማወቅ የሚፈልግ፣ የማይታክት፣ ቀናኢነትን የተላበሰ፣ በተግባር የታየ ችግር ፈቺ የምርምር ውጤትን ማሳየት መቻል ጥቂት መለኪያዎቹ ናቸው። ምሁር ማለት በብዙ ትምህርቶች ውስጥ በማለፍ እይታው የጨመረ ሰው ማለት ነው። አሁን ብዙ ሰው በደምሳሳው የሚያዩትን እሱ ጠለቅ ብሎ አገናዝቦ የሚያይ ሰው ማለት ነው። ያብራራውን ነገር መጻፍ የሚችል ማለት ነው። ላየው ነገር መፍትሄ መስጠት የሚችል ማለት ነው። ለሰጠው ነገር ተጠያቂነት የሚሰማው ሰው ማለት ነው። የተኛውን ማህበረሰብ ካደነዘዘው ነገር ለመለየት የመጀመሪያዋን ፊሽካ የሚነፋው፣ ደረቱን ሰጥቶ የሚወጣው፣ የሚጠይቀው፣ ፌስ የሚያደርገው እሱ ነበረ። ነገር ግን እስካሁን በጣም ብዙ በተሰሩ ብዙ ትክክል ባልሆኑ ስራዎች ወጣቱ በምክንያታዊነት እንዳይደግፍ፣ በምክንያታዊነት እንዳይቃወም ቪክቲም እንዲሆን አድርገውታል። የትምህርት ስርዓቱ ሀገር በቀል እውቀትን ባለማካተቱ ሁሉም ውጭ የተማረውን ፍልስፍና ባልተለካ መልኩ ለኢትዮጵያ ማቅረብ ሌላው ችግር እንደሆነ ተነስቶ እውቀትንና ባለሙያነትን በብሔር ልክ ማስቀመጥ ስህተት ነው ይላሉ ባለሙያዎቹ። ሶሻሊስት ሀገር ተምሮ የመጣው ሰውዬ ሶሻሊዝምን ሊያለብሰን ነው የሚፈልገው። ካፒታሊስት ሀገሮች ምናምን ምዕራባዊ ሄደው እሱን ሊያደርገን ነው የሚሞክረው። ኢትዮጵያ ውስጥ ያሉትን መሰረታዊ የሆኑ የኢትዮጵያ የሆኑ ነገሮች፣ አገር በቀል እውቀቶችን፣ አገር በቀል እሴቶችን አጣጥሞ አዋህዶ ከመሄድ ይልቅ ያንን ለማልበስ ሲታገል አሁን ያየነው የትምህርቱ ውድቀት የምናምኑ ውድቀት መጣ። የአውራምባ ማህበረሰብ ጥፋት ስታጠፋ ሲያዩህ አጥፍተሃል ብለው አይደለም የሚናገሩህ፣ የሚሳደቡህ ምን አስበህ ነው ይለሃል። ላደረግካት ነገር ሁሉ ፖዘቲቭም ትሁን ኔጌቲቭ፣ ምክንያቱም አንተ ለመልካም ሊሆን ይችላል ያን እያደረግከው ያለው። ስለዚህ እዚህም ሀገር ምንድን ነው የሌለውንም ቫሊዩ አይ ቲንክ ማክበር ጥሩ ነው ብዬ አስባለሁኝ። ፈረንጅ ጋ ሲያይ በሱ ደረጃ ያለ፣ ኬንያ ውስጥ ሲያይ የተሻለ ክፍያ አለው። ስለዚህ ከሀገር ይልቅ ጥቅም የማባረር ሁኔታ ነው የሚታየው። በብሔር ጭብጨባ የተካሄደበት ሀገር እኮ ነው። እንትና እንትና ብሔር ሲናገር ሁሉም የዛ ብሔር አካላት ለድንፈፉ ሁሉ ያጨበጭባሉ። ይነው እንደዛ የሆነበት ሀገር ስለሆነ ይህንን ወደ መልካም ስነልቦናዊ ውቅር፣ አእምራዊ ውቅር ለማምጣት ጊዜ ይወስዳል። ዝም ብለን ስለተሰብስብ የሚያመጣ አይደለም ግን ካሁንም ግን ንቁነን መባባል ግን ጥሩ ነው ግን ብዬ አስባለሁ። ሀሳባውያን የተሻለ ሀሳብ በማመንጨት መስራትና በምክንያታዊነት የሚያምን ሰው ዝምታውን ሰብሮ የምሁርነት ትርጉምን መኖር እንዳለበትም ተነስቷል። የነቃ የሚባለው በምክንያት የሚያምነው ምክንያትን ማስቀደም የሚችለው እንግዲህ መታገል ነው ያለበት። ሀሳብን እያስቀደመ ፍቅርን፣ ቅንነትን እያስቀደመ መታገል ነው። ይሄ ደግሞ ለውጥ ያመጣል እርግጠኛ ነኝ። ትንሽ ጊዜ ግን ሊፈጅ ይችላል። በህዝባችን ሁኔታ ተስፋ እንዳንቆርጥ የሚያደርጉ ወጣቶች አሉን፣ የሚያኮሩ፣ የሚጠይቁ፣ በምክንያት የሚሞግቱ። ስለዚህ እነሱ ተስፋ እንድንቆርጥ አያደርጉንም። ሰው ሞር እነሱን እድል መስጠት፣ ቦታ መስጠት፣ ማዳመጥ፣ ከህዝቡ ጋር እነሱን ማገናኘት